ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዘቢብ ነኝ። ዛሬ ደግሞ በሌላ ስራ ተገናኝተናል። የዛሬ ቪዲዮአችን የሚሆነው በቀላል መንገድ በሶስት ኢንግሪዲየንት ብቻ አይስክሪም በቤት እንዴት እንደምናዘጋጅ ነው። ልክ ውጪ ገዝተን እንደምንጠቀመው አይነት የአይስክሪም አሰራር ነው የምንሰራው። ሙሉውን እንድትከታተሉኝ በጽሞና ጋብዛለሁ። መልካም ቆይታ። አይስክሪሙን ለመስራት የሚያስፈልጉን ሶስት ነገሮች ናቸው። እነሱም ደብል ክሬም፣ ከንደንስ ሚልክ፣ ማንኛውም አይነት ሱቅ ታገኙታላችሁ፣ እንዲሁም ቫኒላ ኤክስትራክት ናቸው። እነዚህ ሶስት ነገሮች በዋነኛነት የሚያስፈልጉን ነገሮች ናቸው። በጣም ቀላል ስራ ነው። ከዛ ክሬሙን ወደ ሳህን እገለብጠዋለሁ። የተጠቀምኩት ሁለት ከግማሽ ነው። እኔ ያው ለፋሚሊም ስለሆነ ከዛ በእጅ ማሽን ነው የምመታው። በማንኛውም ማሽን መምታት ይቻላል፣ ግዴታ ይሄ ከሌላችሁ በእጁም ይሆናል። ከዛ ይሄኛው ሶፍት እስከሚሆን ድረስ በደንብ እንመተዋለን። አሁን እንዳያችሁት ትንሽ ቲኪ የሆነ እየመጣ ነው። ልክ እንደዚህ ሲሆን መምታት እናቆማለን። በጣም ድርቅ ማለት የለብን። ልክ እንደዚህ ሶፍት ሲሆን መምታት እናቆማለን። ከዛ ይሄንን ወደ ጎን እናስቀምጥና እዚህ ጋር ኦሪዮ ብስኩት አለኝ። ይሄ ኦፕሽናል ነው። እቤታችሁ ካለ ወይ ደግሞ የምትወዱ ከሆነ ኦሪዮ ኦሪዮውን በላስቲክ ውስጥ ገለብጠዋለሁ። አንዱ ሁለት ነው የሚይዘው። አራት ብስኩት ነው የተጠቀምኩት። እንዲሁም ክሬሙን አላወጣሁትም። እኔ ከንደንስ ሚልኩን ብዙ ስለማልጠቀም ልጆቹም ስለሚወዱት በዚህ መልክ እናደቀዋለን። እናንተ ክሬሙን ካልፈለጋችሁ ማውጣት ይቻላል። አሁን ይሄንን ለሁለት አካፍለዋለሁ። ሁለት አይነት ነው የምሰራው ብያችኋለሁ። አንዱን በቫኒላ ኖርማል ቫኒላ እንሰራዋለን፣ አንዱን በኦሪዮ ነው የምንሰራው እና ለቫኒላ የሚሆነውን እቀንሳለሁ። አሁን ከንደንስ ሚልኩን እንጨምራለን። ከንደንስ ሚልኩ ጣሳው 397 ነው ግራም ነው የሚይዘው። እኔ የተጠቀምኩት የዛን አንድ አራተኛ ነው ማለት ነው። ከዛ አንድ የሾርባ ማንኪያ ደግሞ የቫኒላ ኤክስትራክቱን እንጨምራለን። ይሄንን ቀስ እያለን በእጃችን እናዋህደዋለን። ልክ ከንደንስ ሚልኩን ስንጨምረው የመጓጓል አይነት ነገር ያሳየናል። እሱ እስከሚጠፋ ድረስ ቀስ እያለን እናቀላቅለዋለን። አሁን እንዳያችሁት እንደዚህ ቆንጆ ሆኖ ተቀላቅሏል። እንደምፈልገው ሆኖልኛል። ቅድም የፈጨነውን ያደቀቅነውን ኦሪዮ እንጨምራለን። እሱን እየጨምሬ በዚህ መልክ ቀስ እያልኩኝ አቀላቅለዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ እንዲሁም በላይክ በማድረግ ብታበረታቱኝ መልካም ምኞቴ ነው። ቪዲዮን ሼር እያደረጋችሁ በኮመንት በላይክ እንዲሁም ጥሩ ገንቢ አስተያየት እየሰጣችሁ ለምታበረታቱኝ ተመልካቾቼ እንዲሁም ዩቲዩበር እህቶቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየን ነው የምለው።
አሁን በዚህ መልኩ ተቀላቅሎልኛል። ይሄንን ወደ ክዳን ወዳለው ሳህን ገለብጥና ከድኜ ድፍሪዝ ውስጥ ጨምረዋለሁ። አትሊስት 2 ሰዓት መቀመጥ አለበት እንዲቀዘቅዝልን። ከዛ በላይ ቢሆን ቆንጆ ነው፣ ግን ከ2 ሰዓት በታች ከሆነ ውጤቱ ቆንጆም አይሆንልንም። ስለዚህ ፍሪጅ ውስጥ በረዶ ቤት ውስጥ እንደዛ ብናስቀምጠው ቀኑን ጽፈን የኤክስፓየርድ የሚያደርግበትን ቀን ጽፈን ፍሪጅ ውስጥ እናስቀምጠዋለን። ከዛ እዚህ ጋር ደግሞ የቫኒላውን እንሰራለን። ለቫኒላው የተጠቀምኩት 60 ሚሊ ሊትር የሚሆን ከንደንስ ሚልክ ነው። እንዲሁም አንድ የሻይ ማንኪያ ደግሞ ቫኒላ ኤክስትራክት ጨምሬ ልክ ቅድም እንዳደረግነው ፕሮሰስ እሱንም እንደዛው እናቀላቅለዋለን። በዚህ አጋጣሚ ከንደንስ ሚልኩን ማግኘት ለማትችሉ ሰዎች ወይ እንድሰራላችሁ የምትፈልጉ ሰዎች ካላችሁ ኮመንት ላይ ብታስቀምጡልኝ መልሴ ፈጣን ይሆናል። አሁን ያው ቆንጆ ሆኖ ተቀላቅሎልናል። የልጆች ቸኮሌት ከላዩ ላይ ፈቅፈቅ አደርግበታለሁኝ። አለመጨመርም ይቻላል። ያው ቆንጆ ነው የሚሆነው መግቢያ ላይ እንዳያችሁት። ከዛ ይሄንንም በላስቲክ ሸፍኜ ወደ በረዶ ቤት ውስጥ ጨምራለሁኝ። ተመልካቾች እንዳያችሁት እንግዲህ ተጀምሮ ለእናንተ ያው ውጤቱን ለማሳየት ነው። ከዚህ ከላይ ኦሪዮን ድጋሚ ብስኩቱን ክራንቺ እንዲሆን ከላይ እንደዚህ በዚህ መልክ እነሰንስበታለሁኝ። ከዛ በኋላ ማቅረብ ነው። በዚህ መልክ አድርገን አቅርበን ለልጆቻችን ቤት ውስጥ ቢያልቅ እንደ አማራጭ መጠቀም እንችላለን። ከንደንስ ሚልኩን እንድሰራላችሁ የምትፈልጉ ከሆነ በቤት ውስጥ ለማታገኙ ሰዎች ኮመንት ላይ አስቀምጡልኝ፣ በቤት ውስጥ ማዘጋጀት ይቻላል። ይሄንን ይመስላል የዛሬ ስራችን። ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ካልሞከራችሁ በዚህ መልክ ሞክሩት። ያው እንደዚህ በኮንም አድርገን ለልጆቻችን መስጠት እንችላለን። በጣም ነው የሚጣፍጠው። ከውጭ ከሚገዛው ምንም አይተናነስም። እውነቴን ነው የምነግራችሁ። ጣዕሙም ሁሉም ነገር በጣም ቆንጆ ነው። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ይጠቅማል ብላችሁ ካሰባችሁ ሼር በማድረግ ሌሎች ሰዎች ጋር ብታደርሱልኝ መልካም ምኞቴ ነው። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። አዲሶች ሰብስክራይብ በማድረግ የቻናል ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። መልካም ጊዜ ባይ